በጣም የሚያነጋግረው ጉዳይ አንደኛው በማህበራዊ ትስስር ገጽ ጳጉሜ 6 የሚወለዱ ሰዎች አሉና በዚህ ዕለት የተለያዩ ሐሳቦች በአራት ዓመት አንደኛው እንዲለታችሁ መታከብሩት ወይም እንኳን ተወለዳችሁ የሚለው የመልካም ምኞት መግለጫዎችና አንዳንድ ጨዋታ ዘል ሐሳቦች ሲዘዋወሩ ያየን ነበር። ከዛ ባለፈ ደግሞ ከፎዳለው ጉዳይ ስናልፍ አዳሩን ሲዘዋወር ያደረው ጉዳይ በማህበራዊ ትስስር ገጾችም በመደበኛ የሀገር ውስጥም የውጭ መገናኛ ብዙሃንም ቀልብን የሳበው ጉዳይ የታላቁ ኢትዮጵያ ህዳሴ ግድብ የሙሌት መጠናቀቅን የተመለከተው ነበረ። አዎ፣ በተለይ ኢትዮጵያን ከአዲስ አመት ዋዜማ ጋር ተያይዞ በጣም ትልቅ ደስታ ትልቅ ብስራት ነበረና ትላንት ጠቅላይ ሚኒስትር ዶክተር አብይ አህመድም አራተኛው ዙር እና የመጨረሻው የኢትዮጵያ ህዳሴ ግድብ የውሃ ሙሌት መጠናቀቁን በይፋ አብስረዋል። እሳቸውን ማብሰር ተከትሎም እንግዲህ የተለያዩ የክልል ርዕሰ መስተዳደሮችም ደስታቸውን ሲገልጹ ነበር። እንዲሁም ደግሞ ሌሎች ኢትዮጵያውያንም ደስታቸውን ሲገልጹ ነበር። ታላቁ የኢትዮጵያ ህዳሴ ግድብ እንደምታውቀው ነው፣ እኛም ተማሪ እያለን ከአስር ብር ጀምሮ እየተዋጣ የሁሉም የሆነ ነው እና ይሄ እውኑ ነው ማየት፣ በተለይ ደግሞ በአዲስ አመት አዲስ ህይወት አዲስ ተስፋ በምትይዝበት ሰዓት ደግሞ መበሰሩ ትልቅ የሆነ ደስታን ስሜትን ይፈጥራል ብዬ አስባለሁ። በትክክል ሰፋ ያለውን ጉዳይ ደግሞ ከሳይበር ኤዲተራችን ላሉ ኢታላ ስቱዲዮ ነው። ጤና ይስጥልን። ይህንንም ጉዳይ እንዳያስከው ተስፋ እናደርጋለን። ዋዜማ ላይ ነን፣ እንኳን አደረሰ። እንኳን አብረት። በተለይ ይሄ የአደያባን አበባ እዚህ ስቱዲዮ ስንገባ ስታይ በመላ ኢትዮጵያ ሁሉም ክልሎች ላይ ሁሉም ከተማ ስተሮች ላይ ስትንቀሳቀስ የምታየው በዚህ ሰዓት የአደያባን አሁን ብናከብረው ዘመን መለወጫ እንቁጣጣሽን እኛ ኢትዮጵያን ሰዎች ብቻም ሳይሆን በመላ ኢትዮጵያ እነዚህ አደባባይ የሚበቅልባቸው ቦታዎች ጥሎችም ዛፎችም ጭምር ናቸው የሚለውን ለማንሳት ነው። በተለይ ከትላንት ጀምሮ በተለይ በሀገር ውስጥም ባለም አቀፍ መገናኛ ብዙሃንም ማህበራዊ ትስስር ገጾችም ኢትዮጵያን በተመለከተ ሲንሸራሸር የነበረው አንድ ታላቁ የኢትዮጵያ ህዳሴ ግድብ በተመለከተ ነው። የህዳሴ ግድብ መቼስ ለኢትዮጵያ ምን ማለት እንደሆነ ባለፉት 10 ዓመታትና ከዛ በላይ ኢትዮጵያውያን ከመቀነታቸው ከኬሳቸው ከሚበሉት ከሚጠጡት ከሚለብሱት እየቀነሱ ሀገር ውስጥ እስከ ውጭ ወዳጆችም ጭምር በአጋርነት ከጎን ቆመው በአካል ደግሞ ያን ወበቅ ያን ሙቀት ከፍተኛ ሙቀትን ተቋቁመው እዛ ሲሰሩ የነበሩ ሰራተኞችም ፍሬውን ያዩበት አራተኛው ዙር ውሃ ሙሌቱ በስኬት ተጠናቋል። እንግዲህ ሲጠናቀቅም በታችኛው ተፋሰስ ሀገራት ምንም አይነት ጉዳት ሳያስከትል ምንም አይነት የውሃ መጠን ሳይቀንስ መድረጉ በትላንትናው ዕለት ጠቅላይ ሚኒስትር ማብሰራቸው በተመለከተ እና አፍሪካን ኒውስ እና ሮይተርስ ከውጭ የሀገር ውስጥ ሁሉም መገናኛ ብዙሃን በስፋት ሲቀባበሉት የነበረ መረጃ ነው። የህዳሴ ግድብ እንግዲህ እንደ ስሙም የኢትዮጵያ በሁሉም ሁለንተናዊ በሆኑ በከተሞች አካባቢ በፋብሪካዎች አካባቢ ይሄ ከአቅም ውስንነት ጋር በተገናኘ ከኃይል አቅርቦት ጋር በተገናኘ ያለውን መቆራረጥ ያለውን የኃይል አቅርቦት በከፍተኛ መጠን በእጥፍ እንደሚያሳድግም በተለይ ማኑፋክቸሪንግ ዘርፉን ላይ በከፍተኛ ሁኔታ ከፍ ለማድረግም ኢትዮጵያ ኃይልም ለጎረቤት ሀገራት ለኬንያም ለሱዳንም በመሸጥ በተለይ ቀጠናዊ የጋራ እድገትን በተሰሰረ አብሮ የማደግ ሁኔታም ህያው ለማድረግ በጣም ወሳኝ ተብሎ ይነገርለታል። እንግዲህ እንደምታስታውሱትም ወደ ኬንያ ጀምረናል። መሰረተ ልማቱም ማስተላለፍ መስመሩም ተዘርግቶ እንግዲህ ህዳሴ እውን ሲሆን የኢትዮጵያ ልማት ብቻ ሳይሆን ኢትዮጵያ ከጎረቤት ሀገሮች ጋር በጋራ በቅንጅት በትስስር ማድረግ የሚችልበትን ትልቅ መሰረት እንደሆነ ነው። በተለይ ማህበራዊ ሚዲያ አካባቢ ያሉ ሰዎችም ከዚህ ቀደም ህዳሴ ግድብ ከምስረታው ጀምሮ ማን ነው ከግንባታው ሲጀመር ጀምሮ ሲናገሩ በተለያዩ ትዊተርም ፌስቡክም ሲጽፉ የነበሩ ሰዎችም ለኢትዮጵያውያን ለኢትዮጵያ ወዳጆች ይሄ ቀን ትልቅ ቀን ነው፣ በተለይ የ2016 ለንቀበል አንድ ቀን ሲቀረው ዋዜማ ላይ ቀደም ሜርሻ እንዳነሳችሁ በትልቅ ሲነሳ የነበረ ትልቅ መነጋገር የነበረ ጉዳይ ነው። ትላንትና የትውልድ ቀን ነበር። በትውልድ ቀን የትውልዱ ብርሃን ተብሎ ነው እንደው ሲገለጽ የነበረው። ታላቁ የኢትዮጵያ ህዳሴ ግድብ የኢትዮጵያ የህልውና መሰረት የሆነ ግዙፍ ብሔራዊ ሁሉንም ኢትዮጵያውያን የሚያግባባ ሀገራዊ ፕሮጀክት ነው። እንግዲህ በታሪክ በፖለቲካ በተለያዩ ነገሮች ያረዳድ የፍላጎት የአመለካከት ልዩነቶች የሚስተናገዱበት ሀገር ነው። በታላቁ ህዳሴ ግድብ ላይ ግን ከጫፍ እስከ ጫፍ ያለ አረዳድ አመለካከትና የግድቡ ጠቀሜታ ላይ ያለ ልዩነት ኢትዮጵያውያን ሁሉም ያላቸውን ከመቀነታቸው ፈተው እንዳልከው ተማሪዎች ሳይቀሩ ትልልቅ ሰዎች ሳይቀሩ ሁሉም ህብረተሰብ
የዚህ ትውልድ ጉዳይ ብቻ አይደለም ይህ ግድብ የኢትዮጵያ የእድገቷም ምንጭ ነው ከዚያም ባለፈ ደግሞ ለቀጣዩ ትውልድ የኢኮኖሚ ነጻነት እንዲያገኝ የሚያስችል ነው ብዙዎች ወደ 60% ማንሱ የህብረተሰብ ክፍሎች በጨለማ ውስጥ ወይም መብራት እጦት ውስጥ ነው ያሉትና ፍትሃዊ በሆነ መንገድ የመጠቀም ፍላጎት ያላት ሀገር ነች ኢትዮጵያ ይህንን ፍላጎቷን በተደጋጋሚ ገልጻለች የግድቡ ሙሌት አስመልክቶም በርካቶች ደስታ መልእክታቸውን በማህበራዊ ገጾች ያንሸራሽሩልን ነበር ተከል ሁለተኛ ጉዳይ እንግዲህ በየአመቱ በተለያየ ሙያ ዘርፎች የተሰማሩ ሰዎች በሚሰሩባቸው ተቋማት በግላቸው የሚሰሯቸው በጎ ስራዎች አሉ። እነዛ በጎ ስራዎች ሌሎች ማስተማሪ ሆኑ አድሱ ወጣቱም በመማርም ላይ በመስራትም ላይ ያሉ ሰዎች ሊማሩባቸው ይገባቸዋል በሚል በየአመቱ የበጎ ሰው ሽልማት ይሰጣል። በትላንትናው ዕለትም በ11 ዘርፎች የኛን መገናኛ ብዙሃን ጋዜጠኛ ሚዲያን ጨምሮ ለተመረጡ ሰዎች እውቅና ተሰጥቷል። ይሄ እውቅና በተመለከተ ማህበራዊ ሚዲያ አካባቢ የተለያየ ሐሳቦች አስተያየቶች ስናነሳ ነበር። በተለይ ከዚህ ቀደም የኢትዮጵያ ብሮድካስቲንግ ኮርፖሬሽን ጨምሮ ሌሎች መገናኛ ብዙሃን እና ማስተራብነት የሚባል በበጎ ስራው ምናቃቸው ስራዎች አሉ። ልክ በተለያየ መልኩ የተቸገሩትን በመርዳት በተለይ በድርቅ ምክንያት የተጎዱ ሰዎችን እስከ ወጣው ድረስ የተለያየ በጎ አድራጊ ሰዎችን ያስተባበሩ እየጠየቁ ሲሰሩ የነበሩ ሰዎች አሉ። አሁን ሽልማቱ ለ11 ሰዎች ተሰጠ። ይሄ ማለት በአመቱ ውስጥ ከ120 ሚሊዮን ህዝብ በጎ ስራ ሲሰሩ የነበሩ በሙያቸው በትጋት ለሀገራቸው ለህዝባቸው ሲሰሩ የነበሩ ሰዎች እነሱ ነው ማለት አይደለም። ካሉት በጎ ሰሪዎች መካከል የተሻሉ ተብለው የተመረጡ እንጂ በጣም በየቦታው በየሰፈሩ ምናልባትም በበጎ ሰው ሽልማት እውቅና ይገባቸዋል በሚል በሪፖርቱም በጥያቄም ያልቀረቡ ምናቃቸው በየአካባቢው ነው። ለሚዲያው ቅርብ ያልሆኑ እነሱም እንዲነገርላቸው ማይፈልጉ ደብቀው በጎ ስራዎች የሚሰሩ ሰዎች አሉና እና ከሌለ ምን አልተካተቱም እና ከሌለ ምን አልተመረጡ የሚሉ ሐሳቦች በስፋት ያነሳሉበት ነው። በተዘዋዋሪ በጎ የሚሰሩ ከተሸላሚዎች ውጪ ብዙ በጎ ሰሪዎች በጎ አሳቢዎች በሙያቸው ትጉ ሆነው ለሌሎች አስተማሪ የሆነ ስራ የሰሩ ሰዎች መኖራቸውን በደንብ ያየንበት ነውና ሐሳቡ በጣም ጥሩ ነው። ይሄ የበለጠ መጠናከር የበለጠ መስፋት አለበት። እኛም ከነዚህ ሰዎች ከተሸላሚዎቹ በጎ ሰሪዎቹ ብዙ ነገር መማር የምንችላቸው ነገሮች እንዳሉ ነው ማህበራዊ ሚዲያ አካባቢ ሲነሳ የነበረው። በጎነት ለራስ ነው። በጎችንና ጎበዞችን አለማድነቅ ንፉግነት ነው የሚሆነው። በጎ ነገሮችን ሲያደርጉ የብዙዎችን ህይወት የሚቀይሩ ትልልቅ ስራዎችን ሰርተው ነው እነዚህ ሰዎችና መኖር ማለት ደግሞ ለጋራ ለሁላችንም ለሌላው ማህበረሰብ የሚጠቅም አንዳች ነገር አድርጎ ማለፍ መቻል ነው። ማናችንም በዚህ ምድር ላይ ቋሚ አይደለንም። አዎ ስታደርግ ምንም ሳትጠብቅ ነው ከሚደረግልህ ይልቅ ደግሞ ስታደርግ የምታገኘው ደስታ ቀላል የሚባል አይደለምና ለራሳችን ነገ ምን እንደሚገጥም ሰዎች ነንና ነገ ምን ላይ እንደምንሆን አናቅምና በየትኛውም ሃይማኖት ደግሞ የሚደገፍ ነው በጎነት። ዛሬ ደግሞ እናከብረው አብሮነት ነው። በጎነት ሲኖር አብሮነት አለ። አብሮ የሚያያዝ ነገር ነውና ብቻህን የኛ ሀገር ባህል ብናወራው ብዙ ነገራችን አንድ ላይ ነው አይደለ? እድር ቁብ የሆነ ሀዘንም ቢሆን በደስታም ቢሆን ሰው አብሮ ነው የሚያሳልፈውና ደግነቶች ይገለጹበታል በአብሮነት ውስጥና በጣም የተያያዘ ነገር ነው። ደግነት ለራስ ነው። ማግኘት የምንፈልጋቸው ነገሮች መስጠት መቻል ነው በጎነት። በዚህ ውስጥ ነው አብሮነታችንን ለሌሎች ያለንን ፍቅር ለሌሎች ማድረግ የምንችላቸው ነገሮች በማድረግ የሰዎችን ተስፋ ህይወት ማሻሻል መቀጠል የምንችለውና አንዳንድ ጊዜ purpose of life ወይም የተጠራንበት አላማስ ምንድነው የሚለውን ነገር ስንጠይቅ ምን ሰራው ነገር ቢያንስ ለሌሎች በጎ አስተዋጽኦ ኖሮት ሌሎችን እንዲበጅ ለሀገርም እንዲጠቅም ማስቻለውና እንዲህ አይነት ሽልማቶች በእውኑ ሌሎችንም እንዲበረታቱ የሚያስችል ነው። በጎችን ያብዛልን ለማለት ወደ አዲስ አመት ባዚና ሶስተኛው ጉዳይ በተለይ ይሄ ከታማኝነት ጋር የሰውን ነገር ካለመፈለግ ጋር ይያያዛልና ብዙ ጊዜ ከቤተሰብ ቀጥሎ እንደ ቤተሰብ ትልቅ ዋጋ ከፍለው በእያንዳንዳችን ህይወት ውስጥ የምናስተውሳቸው መምህራን ይጠቀሳሉ። መምህራን ሚና በቃ እንደው በአብዛኛው ልጆች በቃ ይሄን ትምህርት ቤት ልሸኘው አይነት ነገር በሚል አባትም ሆኖ እናትም ሆኖ ወንድምም ሆኖ አንተ በስነ ምግባርም በእውቀትም ታንጸ እንድታድግ በማድረግ ረገድ የማይተካ ሚና አላቸውና ወላይታ አካባቢ ማታ ቤቱ በተቀመጠበት 1 ሚሊዮን ብር በአካውንቱ ከማያውቀው ሰው ይገባል። ይሄ ብር የሱ ብር አይደለም። በነጋታው ቀጥታ አስገቢ ማን እንደሆነ ማያውቅም። ቀጥታ 1 ሚሊዮን ወደ 45 ሺህ ብር ነው ሄዱ መልሷል።
የወላይታ ኮሙኒኬሽንም ሌሎችም ኤቢሲን ጨምሮ ሌሎች መገናኛ ብዙሃን የዘገቡት ነው። እንግዲህ በዚህ ዘመን እንግዲህ ኪሳው ላቂዎች አታለው አንተን ደብደበው በሚዘርፉበት ዘመን እንግዲህ ላለፉት 30 በጣም ለትንሽ የስልክ ሊሆን ይችላል የሰዎች ህይወት ሲጠፋ ሰማለን የሆነች ላፕቶፕ ለመውሰድ ተብሎ ሊሆን ይችላል የሰዎችን ህይወት አደጋ ላይ የሚጥሉ ኢትዮጵያ ያልሆኑ ነውር የሆኑ ነገሮች ሲፈጸሙ እና ያለ ነው። ዛሬ ማለዳም ነው እንኳን ስለ ሜካፕ አርቲስት ተባልደረባችን የሰራችን ስትነግረኝ እንዳጋጣሚ ሆኖ ስራ መምጣት ነበረባት እና ተቻኩላ ቦርሳዋን ታክሲ ውስጥ ረስተው ስልኳን በእጇ ይዛው ነበር። ቦርሳዋን ታክሲ ውስጥ ረስተው ወጣችና በቃ በጣም ተናድጃለሁ አለች። በቃ እንዴት ምናምን ብዬ እዛ አካባቢ ያሉ አስተባባሪዎችን ስጠይቅ በቃ አልመጣም፣ መኪናው ታክሲው አልተመለሰም፣ ግን ሲመለስ ግዴለሽም ልጁ እንደዚህ አይነት አይደለም፣ ሹፌሩ ካገኘው ተሳፋሪ ካላገኘው ይሉኝና በቃ ሙዲም ጥሩ ሳይሆን ወደ ስራ የመጣው በቃ አይገኝም ብዬ ተስፋ ቆርጬ ነበር አለችኝ። ከዛ በሶስተኛው ቀን ስልክ ተደወለላት። ለካ ቦርሳውን ጥላው ከወረደች በኋላ ተሳፋሪዎች ሴቶች ያገኙታል፣ አንድ ሴት ነችና ከዛ እኔ ወስጄ እሰጣታለሁ ትላለች። ሹፌሩ እንዴት ነው ምን ሰጥሽ? እንደዛ ግብግብ ይፈጠራልና ግዴላችሁም ስልኬን ያዙት፣ ካልሰጣኋት ትጠይቁኛላችሁ እንጂ አልሰጣችሁም ለእናንተ ብላ ቦርሳዋን ትቀበላለች። ሶስት ቀን ሆኖታል፣ ተስፋ ቆርጫለሁ፣ በቃ የጠፋውም ለኔ አይደለም ብር አለው፣ በጣም ብዙ ብር አለው ቦርሳዋ ውስጥ፣ መታወቂያዎች አሉ፣ ሌሎች ብዙ ውጣ ውረድ የሚያስፈልጋቸው ለማግኘት አሉና ደውላ እዚህ እኛ መስሪያ ቤት ድረስ መታ በቃ ስትሰጣት ምንም የጠፋብሽ አይመስልም አለቻት። ልጅቷ ከመደንገጧ የተነሳና በጣም ገርማኝ፣ እንደዚህም አይነት አለ። ሁሉም ሰው በመጥፎ የሚነሳ አይደለም፣ በጣም መልካም ልበቀናዎችና ኢትዮጵያ ስነ ምግባርን እሴትን ይዘው ደግሞ የሚያስተላልፉ ሰዎች እንዳሉ መልእክት ነውና ምን አለችኝ፣ ታዲያ ምን አሰብሽ ስላት፣ ለበዓል እንደዚህ አይነት ወዳጅ እንደዚህ አይነት ታማኝ ሰው አይገኝምና ለበዓል ስጦታ ይዤ እሷ ጋር ነው ማሳለፈው ብላኛለችና በጣም የሚገርም አጋጣሚ ነው። በጣም አሪፍ ነው። ከዚህ ቀደምም ሶማሌ ክልል ሙስጣፌ እንደዚህ ባጃጅ ውስጥ ተሰርሳን ገንዘብ ለመለሰ ግለሰብ መኪና ገዝተው የሆነ ነገር ሽልማት ሰጥተዋልና ይህም ሰው 1,45,000 ብር ነው የመለሱት። በትንሹ የታመነ በትልቁ ይሾማል። የኛ ያልሆነ ነገር ለኛ ምንም አይሰራለን። የሌሎችን ለሌሎች የኛን የላባችንና የስራችንን ውጤት ነው መጠቀም መቻልም ያለብን። ደስታም ሊሰጠን የሚችለው እሱ ነው። ያ ካልሆነና በተጭበረበረ መንገድ ወይ ባልተገባ መንገድ የመጣ ነገር ሰው ያው ምንም ቢሆን ቢሸሽ ቢሸሽ ህሊናውን ሊሸሸው አይችልምና ያ ሁል ጊዜም እያሳደደው የሚኖር አስጨናቂ ሁኔታ ይሆንበታል። ስለዚህ አርአያነትም ያለው ነገር ነው። አንዳንድ ጊዜ የምንናገረውን የምናወራውን ነገር ሆኖ መገኘትን የሚጠይቅ ፈተና ይመጣልና እንዲህ አይነት ትልቅ ብር የሚያጓጓ ግን ደግሞ የገዘፈ ስብዕና ያላቸው ሆነው ምንም ሳይመስላቸው ወስደው ደግሞ ሲመለሱ ደስ የሚል ነገር ነው። እንዲህ አይነት ሰዎችን ለእኛም ትምህርት፣ ለሁላችን ትምህርት፣ ለብዙዎቻችን። የመጨረሻው በተለይ ወደ አፍሪካ ሰሞኑን አርብ ማታ ላይ የተከሰተው በሞሮኮ የተከሰተው የመሬት መንቀጥቀጥ በተመለከተ የኢትዮጵያ ጠቅላይ ሚኒስትር አብይ አህመድን ጨምሮ በርካታ የሀገራት መሪዎች በሀዘኑ ስሜታቸውን ለሞሮኮ ህዝብ መንግስት የገለጹበትና እንግዲህ አደጋው ባለፉት 63 እና ምናምን ዓመታት በዚህ አይነት መጠን የተከሰተ ትልቁ ነው ነው የተባለው። አጠቃላይ እስካሁን ድረስ እስከ 2000 ሰዎች ሲሞቱ ከ1500 በላይ የከፋ ቁስል የአካል ጉዳት ደርሶባቸዋል። እንደ አጠቃላይ እስከ 300,000 የሚጠጉ ሰዎች ደግሞ በዚህ በቀጥታም በተዘዋዋሪ ሰለባ እንደሆነ የተገለጸው የሀገሪቱ መንግስትም ለሶስት ቀን ብሔራዊ ሀዘን ቀን አውጇል። እንግዲህ ከአፍሪካም ከኤስያም ከአውሮፓም የተጎዱ ሰዎችን በተለይ ፍርስራሽ ውስጥ የሚገኙ ሰዎችን ነፍስ የማደን ስራውን ለመስራት ብዙ ሰዎች ብዙ ሀገራት የተለያዩ ቡድኖችን እየላኩ ነው። የጉዳቱ መጠን ለማጥናትም እንዲሁም የተለያዩ ሰብአዊ እርዳታ ድጋፍ ለማድረግም የተለያዩ ጥረቶች እያደረጉ ይገኛሉ። እንግዲህ ዓለም አቀፉ ማህበረሰብ ሞሮኮ በዚህ በተቸገረች ሰዓት ከጎኗ ሊቆም እንደሚገባም ፍራንሲስ ፖፕ ፍራንሲስ በትላንትናው ምሽት ጥሪ ያቀርቧል። ትንሽ ይዘገንናል። የሞሮኮ ብሔራዊ ቡድን በዓለም ዋንጫው ትንሽ ታሪክ ያሳየንም የተለያዩ በጎ ስራዎችን በመስራት በተለይ አሁን ደም እየለገሱ የተለያዩ አስተዋጽኦችን እያደረጉ ታገኛለና እያለቀሱ ባይዘይ
الزكابي يمرت من كتر بدرس بتكابي بيت سوون أبالة ياتا ما إنه يلات أسوي اللهم وهو عند وهو لا تسوى تولنا كولت ميلين بتاسنا تويز بكتراتش بتأم يمان بتأم كبرنو بندب كل يوم وصلتون يكبرنو بريلا بكل دمو أو أرما كفرس راشو راسو أو تصور مثلا جوجل مثلا ناي دايركتراتشن يساعينا نزيد جديد بتأم بمسازن هني تاهيو تاتشال لكو سووتشنا تشو كمدينة أنغري وده 350 كيلومتر أكبابي راك بلونو يهوني تا يتفترونا ينبصادن سراتين يوتش عند من الملكة تاتشو عنهم بفلق علينو يعلوت عبيتو تشو دقمو عندنا دوتشو يارجوم كمونا تشو أنتار وده هلا تشي كده ما أكل بيتوش ناتشي فرسوت بتأم أشكو يوني سواي دقاف ياسفل قال يتتتا عبالات تشمر سيكرون ده من الملكة تاتشو دقاف يساتونو دم يلقسونو بفلقاس راوم لاي يتساتفونو ويالوت چاينا بتالي يچاينا منغستم بزيرا قد تلك أسواتون يابرك يسبين منغستم يا أمريكا منغستم يا رغو متن ميات عرا مياتنا بودون لكوالنا اسكا حامي درسو انس اوش وده فرستاشنات نتاك ايروت رغو بتام كبارنو يالما قفو مابرسل بمي چلو ملكو لمركو دقافن دياسا يا قارنتون دياسا يني درسلات يميلو بوب فرانسيسن يا قاربوت يما تملكتهم بركة تاجرات أجرن تاجونهم مثل أي ملكوا يجلسوا جنالو إذا نش دسالي نزي مثلا رجعت يدرس ثواك إيه مثل أشخاص وش لما سال رونالدو مركو بزوجي يدرس يدرس بتأمل صفحة بتهاجرنا يدرس ميال لبات ويش ديال لباتنا إنه عندنا ده هتلوش لا يا سيدر مسو بس ده هتلوش لا بركة يا أوروبا ويش توش نبرونا رونالدو ده هتلال بزيه بمريت من قد قطو على جوست بيتاش فرصة باش وانس أش فرصة باش سويج بجزاوي النت لما عرف يا سطو تهوجوش يعرفوا بطنه يستكمل بطنه يرونا اللوثير مال نا يمرقوا بيرابون تاج أوجوش دمية لجسون أون سو باللو متن يتهوجو يفرصة كفلو تشون دم الدقة فرقت أستواز يادر رجع عندهن إنه ميسين جامرو بمونو أجار نتاجون يا سايو يغنيلو يا على جو بتأم كبرنو غري هنلم ربي ربي يادر رجع إنه يتبقى منغستم تقبل مسرابي أحمد لمرقوا هز بلمرقوا منغست مدرسة ولا قاعد سماشوا هذا يجعل سبتنا إيه إذا زرق global solidarity ونبغى ماشين ما ماشين ما ماشين نتريه رأي نتريه بيتنا يحوب ملك هنا وبت ملكة نوردات أسفل قال الجزء أسفل قال كذب في تركيا بروني مريت من قد قدم الناس توصل لنا بزوجي لي تعرفوا لي جاني وسلامي شلو أرداتا عندي أدرقنا يا نورو زي بيتهم قرب قرب بيلا عينة نور نورو بيتهم من يورتنا لزي مسلمي على رجعهم كفيل عندي كذا جاي سورة لموت تمنا بساتشون مراكش ميبال بيونس كنت مزكبم اسك 17 كيلو متر ميرزم كتمه الله ይሄም ከባድ የሆነ አደጋ ነው ይደረሰበት እንግዲህ ለዛሬ ያሉኝ መረጃዎች እነዚህ ናቸው አመሰግናለሁ ላሉ መረጃዎች እናመሰግናለን ጥሩ ቀን ይሁንልን አሜን